ወይም ደግሞ እንደሌላው ትግል ግጥም ያሸንፋሉ እንደሌለም አቅሙን ያቀዋል። ቡጢ ግጥማሉ እንደሌለም አቅሙን ያቀዋል። በሁሉ ነገር አቅሙን ያቀዋል። ስለዚህ ምንድነው ብሎ አስወራ እኔ ጭራቅነኝ ሰው በላለሁ። ሰው ደግሞ እንዲህ አይነት ነገር ሰምቶ ስለማያቅ ፈራ። ማቀንቀን አይወጣም ማታ ማታንም ይወጣው ተባለ። እና ሰው ሁሉ ሌሊት እንዳሁኑ መብራት ያልነበረበት መንገድ ላይ እንኳን ሲጓዝ ጨረቃ ከወጣ ጨረቃ ያያየ ካልሆነ ደግሞ ማዶ ሊታዩ የሚችሉ ነገሮችን ያያየ የሚጓዝበት ጊዜ ስለሆነ በሌሊት የሚያጋጥመው ነገር በሙሉ ቅፋት ሲመታው ገደል ሲገባ አውሬ ሲያጋጥመው ወይም ደግሞ የሆነ ነገር ሲያስተነግጠው እሱ ነው ብሎ መፍራት ጀመረ። ይሄን የሰሙ ሞኞች ደግሞ ጭራቅን የተመለከተ በጣም ብዙ ተረት በጣም ብዙ ዘፈን በጣም ብዙ ምሳሌ እኛ ልጆቹንን የፈራንባቸውን ጭራቅ እንደዚህ ነው መልኩ እንደዚህ ነው ጥፍሩ እንደዚህ ነው ጥርሱ 40 ክንድ ነው ሆዱ ውስጥ በጣም ብዙ ነገሮች ይዛል ትልቅ ድስት አለው እዛ ውስጥ ሰዎችን በሙሉ አንድ ላይ ከቶ ቀቅሎ ነው የሚበላው አይኑ ወደ ውስጥ ሲከድ የስድስት ወር መንገድ ይደርሳል ጆሮው የማይሰማው ነገር የለም እየተባለ በጣም ብዙ ሞኞች በጣም ብዙ ጭራቅን የተመለከቱ ብዙ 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 ትርክቶች እነሱ ደግሞ ተርኩ። ይሄ ደግሞ እውነት እንዲመስል ያደረገው ጨለማ የሚባለው ነገር መኖሩ ነው። እንዳሁን ቀደም ሰዓሊ ሸቱ እንደተናገረው ብርሃን ቢኖር ኖሮ ጭራቅ የሚባለው ነገር አይፈጠርም ነበር። ግን ጨለማ ስለነበር ሰው በጨለማ የሚያጋጥመው ነገር በሙሉ ለዚህ ፈሪ ሰው እሱ ነው እሱ ነው እሱ ነው እሱ ነው እሱ ነው እያለ ሲሰጠው እሱም የልብ ልብ እየተሰማው መጣ። ሰውም እየፈራው መጣ። ጭራሽ የሌለውን ቀንድ ጨመሩለት፣ ጅራት ተጨመረለት፣ ተጨማሪ ጥርስ ተሰጠው፣ ተጨማሪ ጆሮ ተሰጠው። በጣም ከሩቁ ሁሉ ሰዎች እንደሚሰበስብ ተደረገ። መንገድ ላይ የሚያልፉ ነጋዴዎች በሙሉ ፈሩ። በጨለማ መውጣት ሁሉ እና የልጆቹ ከልጅነታችን ጀምሮ ማስፈራሪያ ሆኖ አደገ። ዛሬ አሁን ጭራቅ የለም ብሎ ብዙ ሰው ቢያስብ እንኳን አይምሮ ውስጥ ግን በጣም ብዙ ጭራቆች በተረት በመን የተሳሉ ጭራቆች አሉ። ስለዚህ ጭራቅ እነዚህ ሶስቱ ሳይነጋገሩ ተባብረው ፈሪሰው ሞኝ ተራኪና ጨለማን ላይ ሆነው አሁን ይሄ ነገር ዛሬም በአገራችን ሲተገበር ታውታላችሁ። ብዙዎች አገር ያፈርሳሉ፣ ህዝብ ይበትናሉ፣ ቅድም የተባለው ኢትዮጵያ እንደዚህ ያደርጋሉ እንደዚህ ያደርጋሉ እምንላቸው ጭራቆች ሁሉ የሉም። ማን ነው የፈጠራቸው? ፈሪ መጀመሪያ የፈጠራቸው። ማድረግ የማይችለውን ማውራት የሚችል ሰው ነው የፈጠራቸው። እንዲያደርጋለሁ እንዲሰራለሁ በትናታለሁ አፈርሳታለሁ አጠፋታለሁ ህዝቡ እንዲያደርጋለሁ እንዴ። በነገራችን ላይ የሚያደርግ ሰው አያወራም። ጀግና መርሁ ሙያ በልብ ነው ሚል ሰው ግን እኛ ከተግባር ይልቅ ወሬ ብዙ ጊዜ ስለሚቀድም በአገራችን አንድ እግረኛ ያወራውን 50 ፈረሰኛ ይመልሰው ይባላል። ስለዚህ ወሬ በጣም ስለሚፈጥን ፈሪዎቹ እንድናደርጋለን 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 ብለው የሌላቸውን የማይችሉትን ፍርሃታቸውን ሊሸፍኑበት የሚችሉትን ነገር ያወራሉ። እነሱን ደግሞ ተቀብሎ ማን ነው በደንብ ጭራቁ ነው የሚስለው? ደግሞ ሞኝ ተራኪ ነው። እኛ ደግሞ በፌስቡኩም በወሬያችንም ቡና ስንጠጣም ሻይ ስንጠጣም የሌላቸውን ቀንድ ጨምረን ጭራቅን እንዲያደርጋሉ ይህን ያደርጋሉ እንዲህ ይሆናቸው እንዲህ እየሆኑ ነው እንዲህ እያደረጉ ነው ብለን በደንብ ደግሞ የሌላቸውን በደንብ ጨምረን በጣም ብዙ ከአንድ ጭራቅ ብዙ ጭራቆች ደግሞ ሰርተናል። እጅግ በጣም ብዙ በየህሊናችን ሁሉ ተቀምጦ እነሱ አንድ ጊዜ ፈጠሯትን ትርክት እኛን በጣም ያባዛ ነውና የማይችሉትን የሚችሉ የማያደርጉትን የሚያደርጉ ያሰቡትን ሁሉ የመፈጸም አቅም ያላቸው ወይም የተናገሩትን ሁሉ እንደው ልክ እንደ ፈጣሪ ሊያደርጉ የሚችሉ አድርገው እንዲሳሉ ያደረግናቸው ደግሞ እኛ ሞኝ ተራኪዎች ነን። ተራኪው ባይኖር ቢያንስ ሰውየው ጮሆ ጮሆ ያቆምለት ነበር።
እኛ ዘመን ድረስ ይጭራቅን ተረክ ይዘውት የመጡት ተራኪዎቹ ናቸው። ተረት አድርገው ዘፈን አድርገው አባባል አድርገው ምን አድርገው ምን አድርገው ዛሬ ድረስ እኔ እንኳን ጭራቅም ይለውን አሁን ስናገር ውስጤ ጤናኛ ነገር አይደለም የሚሰማኝ። ነዛ ሁሉ ተረቶች እኔ ውስጤ የፈጠሩት ነገር አለ። ያንን ግን እኛ ድረስ ያመጣው ለየሰው ጆሮ በየሰው ቤት እንዲደርስ ያደረገው የጭራቁ አቅም አይደለም፣ ተራኪዎቹ ናቸው። ዛሬም ቢያንስ አንድ ነገር ማድረግ እንችላለን፣ ራሳችንን ሞኝ ተራኪ አለመሆን እንችላለን። የጭራቁን ወሬ አለማባዛት እንችላለን፣ አለመተረክ እንችላለን፣ ላይክ እና ሼር አለማድረግ እንችላለን፣ በእጃችን ያለውን የቴሌቪዥን ሪሞት ኮንትሮል መጠቀም እንችላለን። እኛንን እኮ ጭራቁ እኮ እኛ ቤት መጥቶ አይደለም የሚከፍተው፣ እኛንን እኮ የምንከፍተው። ስልካችን ውስጥ ሂዶ ፌስቡክ እኮ እሱ አይደለም የሚከፍተው፣ እኛንን የምንከፍተው። በግድ እኮ ላይክ አድርጎ ያለን የለም፣ እኛንን ላይክ የምናደርገው፣ እኛንን ሼር የምናደርገው። እኛንን ደግሞ ላይክ እና ሼር የሌለው ሰው ደግሞ ሂዶ ቡናና ሻይ ላይ ሲቀመጥ ስንት ጥሩ ነገር የሚወራ ነገር እያለ ስለ ጭራቅ እያወራ ጭራቁ የሌለውን ቀንድና ጅራት አብቅሎ ሰው ሁሉ የሚያስፈራራ እንዲሆን ያደረገው ደግሞ ተራኪው ነው። እኛ ሀገር ትርክቶቻችንን በማስተካከል ብቻ ብዙ ችግሮቻችንን ማስተካከል ይችላል። ብዙ ችግሮቻችን አንዳንዶቹ ሂደን ስንጨብጣቸው የሌሉ ናቸው። አንድ አባባል አለ፣ በዓለም ላይ አስቸጋሪ ከሆኑት ነገሮች አንዱ ጥቁር ድመት በጨለማ ውስጥ መፈለግ ነው ይባላል። በተለይ ደግሞ ድመቷ ከሌለች። አሁን የኛ ሀገር ሁኔታ እንደዛ ነው። ጥቁር ድመት በጨለማ ነው የምንፈልገው፣ ድሞ ድመቷ የለችም። እኔ መቼም አናገኛትም፣ ግን አለች። በዚህ ገብታለች። በዚህ ሳትወጣ አትቀርም፣ እንዲህ ሳታደርግ አትቀርም፣ እዚሁ ሳትሆን አትቀርም፣ ጣራ ሳትወጣ አትቀርም። የለችም እኮ ግን አንዴ ገብታለች ስለተባለ ሁሉም ሰው የራሱን ደግሞ ስዕላዊ ነገር ይጨምርላታል። እሷ የሌላትን መዝለልም አትችለውም። ዘላ ብትመጣብኝ ይላል፣ ጣራ ላይ ብትወጣስ ይላል፣ አልጋ ውስጥ ተደብቃ እንዲሆንስ ይላል። ይሄን ያህል ጭንቅላት ቢኖራት እኮ እሷ ድመት አትሆንም ነበር መጀመሪያው፣ ግን እኛ እንጨምርላታለን። እኛ እውነት ኢትዮጵያን የምንወድ ከሆነ ህዝባችንን የምንወድ ከሆነ አንድ ትልቅ ነገር ልንሰራው የምንችለው ነገር ስለ ጭራቆቹ የምንተርከውን ተረክ ማቆም ነው። ጭራቅ በዛ መንገድ ነው የሚሞተው። መጀመሪያውኑ ፈሪ ሰው ነው የፈጠረው። አንዴ ተፈጥሯል፣ አንዴ ተብሏል፣ ማቆም አንችልም። እንዳይዛመት ቀጣዩ ትሩ ደግሞ የራሱን ነገር እንዳይጨምርበት ማድረግ ግን እንችላለን። መቼ? ስለ ጭራቅ የምንተርከውን ነገር በማቆም። በጣም ብዙ ነገር ልናገርላቸው የምንችላቸው ነገሮች አሉ። በጣም ብዙ ነገር እንደምታውቁት ጨለማን ለመፍጠር ምንም ነገር ማድረግ አይጠበቅም። ምንም በቃ መብራትን ስናጠፋው ቅድም እንዳየነው ጨለማው ራሱ ይመጣል። ብርሃን ማምጣት ነው በጣም ከባዱ ነገር። ለዚህ ነው ጨለማ ማምጣት ቀላል ስለሆነ ብዙ ሰዎች አምፖሎቻችንን አጥፍተው ወይም ኩራዞቻችንን አጥፍተው ወይም ሻማዎቻችንን አጥፍተው ጨለማን ያመጣሉ። ለእነሱ በጣም ቀላል ነው። እንግዲህ ይሄን መብራት የሰሩት ሰዎች ከመጀመሪያው ፈላስፋ ጀምሮ መብራት ለመስራት ካሰቡ ጀምሮ መጨረሻ ይሄንን አሁን እኔና እናንተ የሚበራውን እስኪያመጡ ድረስ ብዙ ተለፍቷል፣ ብዙ ተደክሟል፣ ብዙ የአይምሮ ጭማቂ ወጥቶበታል፣ ብዙ ገንዘብ ፈሶበታል። ይሄንን እንኳ አሁን እኛ ዙሪያ የተቀመጠውን መብራት ዛሬ በብሔራዊ ቲያትር ግድግዳዎች ላይ ለማኖር እንኳ ብዙ ገንዘብ፣ ብዙ እውቀት፣ ብዙ ገመድ ተስቧል፣ ብዙ ነገር ተደርጓል። ይሄ መብራት እናጥፋው ብንል ግን በጣም ቀላል ነው። አራት አምስት ነገሮችን ስነካ ይጠፋል። ወይም ደግሞ እጅግ ክፉ እንሆን ካል ሁላችንም ጫማችን አውልቀን እንምታው ብንል ማጥፋት እንችላለን። ማጥፋት ይህን ያህል ቀላል ነው። እኛ ግን ብዙ ጊዜ ስለ ብርሃንና ስለ ብርሃን ሰሪዎች አይደለም የምናወራው። እነሱ ብዙ አልተወራላቸው። እዚች ሀገር የታሪክ ሾተላይነት አለ። የታሪክ ሾተላይነት ማለት ምንድን ነው? ኢትዮጵያ ውስጥ ጥሩ የሰሩትን ሰዎች፣ በጎ የሰሩትን ሰዎች፣ ዋጋ የከፈሉትን ሰዎች የታሪክ እድል አንሰጣቸው። የሉም። ስለ እነዚህ ሰዎች ብዙ የሚናገርላቸው አያገኙም።
ጭራቅ ባገራችን ታሪክ ውስጥ ያለውን ቦታ ያህል ገብረ ህይወት ባይከዳኝ የላቸው እና አጼ ካሌብ የላቸው የጭራቅን ያህል ልጅን ጠርተህ ሁለቱን ጠይቀው ካሌብን ታቃለህ ጭራቅን ታቃለህ ብለው ነው የትኛው እንደሚያታረጋግጣል እኛም ሳሊዎች ምንድን ነው የሚሉት ባለም ላይ በጣም ቀላሉ ስዕል በጣም ቀላሉ ስዕል ሰይጣንን መሳል ነው በጣም ቀላሉ ታዲያ ማንንም አይከራከራችሁ ሰይጣን ይሄን አይመስልም ብሎ ማንንም እሱን ይከራከራችሁ ይሄን በቀላሉ እኔም የፈለኩትን አድርጌ ብስለው ዝም ነው የምትሉት ሱም ተረስተ የፈለገውን አርጎ ቢስለው ሌላውም ተረስተ የፈለገውን አርጎ ቢስለው በጣም ቀላሉ ይሄን ስዕል ነው ይሄ በጣም ሰይጣንን መሳል ቀላል ስለሆነ በእያንዳንዳችን ውስጥ ጥሮችን ከመሳል ይልቅ ሰይጣኖችን እየሳል እድል እየሰጠናቸው ያለ እሱም ማቆም ነው ያለብን እንደ ትውልድ ኢትዮጵያን በጣም የምንወድ ከሆነ ትውልዱን ማትረፍ ካለብን እኔ ከመንግስት ፖሊሲ ከመስሪያ ቤቶች ስራ ከሌሎች ነገሮች በላይ ትልቁኛ ያለን ስልጣን እንደ ህዝብ እንደ ዜጋ ያለን ስልጣን ስለ ሻማዎች ስለ ኩራዞች ይሄንን የታሪክ ሾተላይነት ማስቆም አለብን እስቲ ከበደ ሚካኤል ምን ያህል ነው ምናወራላችሁ በአሉ ግርማ ምን ያህል ነው ምናወራለት ምን ያህል እነ እሌኒ ከሀዲያ ተነስተ ሰሜን ኢትዮጵያ ድረስ ገስታ መርጦ ለማርያምን ሰርታ ከዛ በላይ ሁለት መጽሐፍ ጽፋ ያረፈች ትልቅ ንግስት ያለን ሰዎች ልክ ያንዳንዱን መንደር አንዱ ካንዱ ጋር ሳይገናኝ የኖረ ያህል ስለ ክፎች ምናወራውን ያህል እነዚህ ይደብር ልጆቻችን እንዲያውቁ ማድረግ የነበረብን ስለ እነዚህ ነበር መናገር የነበረብን አናሉም ቀደምቶቻችን አሁን ምን ተርከውን ነገር ተዋግተዋል ተጣልተዋል ተቀያይመዋል አንዱ ወደ ሌላው ለመሄድ ሲፈልግ ነው የሁሉ ያደረጉት አንዱ ከሌላው ጋራ መኖር ነው የሚያሳየው መጋጨታቸው መዋጋታቸው ሰው እኮ ለመኖር አብሮ ካልፈለገ ፍቅር በሌለበት ግጭት አይፈጠርም በነገራችን ላይ በምንም መልኩ እኛና አውስትራሊያ ለምሳሌ ተዋግተን አናውቅም የት ተገናኝተን እኛና ሴኔጋል ተዋግተን አናውቅም የት ተገናኝተን እኛና ደቡብ ሱዳን እኛና ሰሜን ሱዳን ግን ልንጋጭ እንችላለን እኛና ሶማሊያ ግን እንጋጫለን ለምን አብረን ነው የምንኖረው አብሮ መኖር በሌለበት ግጭት የሚባል ነገር ሊታሰብ አይችልም ያልተጋቡ ሰዎች እኮ የተገናኙት ነው የሚጋጩት የተገናኙት ሲጋቡ ግን ግጭት ይጀምራል ያ ግጭት አብሮ ከመኖር የሚመጣ ግጭት ነው የወላጆቻችን ግጭት አብሮ ከመኖር ይመጣል ለዚህ ነው በየትኛው ብሔረሰቦች ውስጥ ስትሄዱ የግጭቶች ማጠናቀቂያ ባህሉ ይለያይ እንጂ የግጭቶች ማጠናቀቂያ ሁለት ነገሮች ታያላችሁ አንድ አብሮ መብላት ነው የተጋጩ ሰዎች መጨረሻ ላይ የሚያደርጉት ሽማግሌዎቹ አስታርቀው አብረው እንዲበሉ ነው የሚያደርጓቸው ትለ የሚያልቀው በፍቅር ነው ማለት ሁለት መጋባት ነው እነዛ በደም ሲፈላለጉ የነበሩት ሰዎች በጋብቻ ነው የሚያጠናቅቁት ስለዚህ ግጭቶቻችን በሙሉ አጋብተው የለቀቁንን ጭራቆቹን አመተን አፋተው እንዲሉ አልምትችሉ ስለሱ ቢያንስ ለሻይና ለቡና ስንገናኝ እንኳን በአካባቢያችን በሰፈራችን በመስሪያ ቤታችን መልካም ስላደረጉ ሰዎች ነው መናገር ያለብን የሾተላይነቱን ማቆም አለብን ምታውት ነው መንገድ ትራንስፖርት ይዳችሁ የሀገራችንን የትራንስፖርት ታሪክ ላጥና ብትሉ ብዙ ዶክመንት አለ እርግጠኛ ነኝ የዶክመንቱ 90% ግን አዎንታዊ ዶክመንት አይደለም መኪና ከመጣበት ጊዜ ጀምሮ እስካሁን ድረስ በንብረትና በሰው ላይ አደጋ ያደረሱ ሰዎች ዶክመንት አለ። ትራፊክ ሲቀጣ፣ እንጃ ፍቃድ ሲያዝ፣ ገንዘብ ሲከፍሉ የነበረበት ዶክመንት አላቸው። ላለፉት 40 ዓመት በሰላም ያሽከረከሩ ሰዎች ግን አንድም ዶክመንት የላቸው። አንድም። ስለዚህ እዚህ ሀገር ሰው ካልተከሰሰ ዶክመንት አይኖረውም። ወንጀል ካልሰራ ዶክመንት አይኖረውም። መጥፎ ስራ ካልሰራ ዶክመንት አይኖርም ታሪክ አይኖርም ማለት ነው ይሄ ሾተላይነት ነው መልካም ለሰሩ ሰዎች ቦታ ያሳጣናቸው ስም ያሳጣናቸው
ክብር እያሳጣናቸው ጀግኖች እንዳይሆኑ በር እየዘጋንባቸው ጀግኖቻችን እንደ ጭራቅ የሚተረክላቸው እየሆኑ በመጡ ቁጥር ልጆቻችን ምን መሆን የሚፈልጉ ይመስላቸዋል? ቀጣው እኮ ልጆች ምን መሆን ነው የሚፈልጉት? እኛ ስለምንተርክላቸው ሰዎች ነው እነሱ መሆን የሚፈልጉት። ባይወዱ እንኳን ይሆናሉ። ለምን? አይምሯቸው ውስጥ እየተሞላ የሚመጣው ታሪክ እሱ ስለሆነ ወደው አይደለም። ሌሎቹ ታላላቆቻቸውን ሰዎች ከዛ አልፈው አዲስ አበባ ውስጥ በእንግሊዝና በፈረንሳይ ትልልቅ ሰዎች ተሰየሙ። ትልልቅ አደባባዮች አሉ፣ ትልልቅ ጎዳናዎች አሉ። እንግሊዞች ይዳቹ ብታያቸው ጎዳናዎቻቸው በሙሉ በትልቆቻቸው ሰዎች ተሰየሙ ነው። ፈረንሳዮች እንደዛ ናቸው፣ አሜሪካኖች እንደዛ ናቸው። እማይወዷቸውና የሚወቅሷቸው ፕሬዝዳንቶቻቸውን እንኳን ትልልቅ ነገር ይሰይሙላቸዋል። ትልልቅ ነገር በጭራሽ አይተው። ኦባማ ቃለ መሐላ ሲፈጽም በአብርሃም ሊንከን መጽሐፍ ነው ቃለ መሐላውን የፈጸመው፣ አለ ምክንያት አይደለም። እንደነዚህ አይነት ሰዎች በተወራላቸው ቁጥር ትውልድ እነሱን አርአያ ማድረግ ይጀምራል። የጭራቆች ታሪክ እየሞተ የጀግኖች ታሪክ ያበበ ይሄዳል። መተረክ ያለበት ስለነሱ ነው። ምን ነገር ያለበት ስለነሱ ነው። መሆን ያለበት ስለነሱ ነው። ስለ መልካሞቹ የመጽሐፍ ቅዱስን ከመጀመሪያ እስከ መጨረሻ ብታነቡት ብዙ ታሪክ አለው። በጣም የብዙ ሰዎች ታሪክ አለው። ወድቀው የተነሱ ሰዎች፣ የዘለቁ ሰዎች በዝርዝር ታሪኩን በዝርዝር ጽፎ በዝርዝር ማያስቀምጥለት ፍጡር ቢኖር ሰይጣን። የሰይጣን ዝርዝር ታሪክ ግን የለም። ምን ያደርጋል? የሰይጣን ታሪክ ምን ይሰራል? ሰይጣንን ለማወቅ ቅድም እኮ እንዳልኳቸው ሰይጣንን ለመሳል ምንም ነገር አያስፈልግም። ምንም አይነት ሁላችንም ልንስለው የምንችለው ነገር ነው። ቀላሉ ነገር ነው። ክፋት በጣም ቀላሉ ነገር ነው። መጥፎነት በጣም ቀላሉ ነገር ነው። አያደክምም። ምጣድ መስራት እንጂ ምጣድ መስበር ብዙ ጉልበት አይጠይቅም። ብርሃን ማብራት እንጂ ብርሃን ማጥፋት ብዙ ጉልበት አይጠይቅም። እጅግ በጣም ይሄንን ትልቅ ታሪክ ንጉሠ ነገሥቱ እዚህ ደረጃ ዛሬ እኛ ያለንበት ዘመን ላይ ለማድረስ ስንት ነው የተለፋው? ይሄንን እናፍርሰው ብንል ግን በጣም ቀላል ነው። እና ይሄንን የመግደል ሰዎችን ጠንካራ ነገራቸውን ይዘን ከማሰለፍ ይልቅ ይሄ ሾተላዩ ጨራቅን ስለ ሰዎች እንኳን ስንተርክ እኮ አሁን ስለ መሪዎቻችን ስለ ተላላቆቻችን እንኳን አሁን ስንናገር እንኳን ብዙ የሰሩ መሆናቸው እንረሳውና አንዲት እንደ ጭራቅ የምትመስል ነገር ካለቻቸው እሷን ነው የምናጎለው። እሷን ነው ቀንድና ጭራ እንዲኖራት የምናደርገው። በሰሩት ስራ እየኖርን ማለት ነው። እዚህ ቁመን እኮ የምንጠቀመው ተመልከቱ፣ ኢትዮጵያ እዚህ አዲስ አበባ ውስጥ ያሉ ትልልቅ ቲያትር ቤቶች ብቻ አይደሉም፣ የሙዚቃ የስዕል ይሄ ኪነ ጥበብን የተመለከቱ ትልልቅ ተቋማት በቀዳማዊ ኃይለ ሥላሴ ስላሴ ጊዜ ነው የተገነቡ። ብዙዎቹ ትልልቆቹ ነበር። ቁመን በሱ እየተጠቀምን እዛው ውስጥ ስብሰባ አድርገን እሳቸውን ረግመን እንሄዳለን። እሳቸው የሰሩት ውስጥ እዛ ውስጥ ገብተን በተማርነው ዜማ እሳቸውን የሚሰድብ ሙዚቃ ሰርተን እንሄዳለን። እዛ ውስጥ ገብተን በተማርነው ስዕል እሱን እንስላለን። ከዚህ በላይ ሾተላይነት የለም። እስቲ እነ ቸርችል ትልልቅ ጎዳና ሰርተን እንላቸዋል። አዎ ለዚች ሀገር ያደረጉት አስተዋጽኦ አለ። ግን እውነት የኢትዮጵያ መሪዎች፣ የኢትዮጵያ ጀግኖች፣ የኢትዮጵያ አርበኞች ከሰሩት ስራ አንጻር ከነ ፊታውራሪ ሀብተ ጊዮርጊስ አንጻር ከነ ራስ ጎበና አንጻር ስንመዝናቸው በዚች ሀገር ሚዛን እኔ እነሱንም ያተረፋቸው ቢመስለኝ የውጭ ሀገር ሰዎች በመሆናችን ብዙ የውጭ ሀገር ሰው ስለምናከብር ማለት ነው። ብዙ ጊዜ በሀገራችን ሰው ስንጨቃጨቅ እንጂ እኔ በውጭ ሀገር ሰው ስንጨቃጨቅ ሰምቼ ስለማላቅ እና የብዙ ትልልቅ ሰዎች የብዙ የኢትዮጵያውያን ትልልቆች ትልቁ ጥፋታቸው አሁን የነ ሐዲስ ዓለማየሁ የነ በዓሉ ግርማ
የነ ፊታውራሪያው ተጊዮርጊስ የነ አጼ ምኒልክ የነ አጼ ቴዎድሮስ የነ አጼ ዮሐንስ ይትልልቆቹ ትልቁ ጥፋታቸው ኢትዮጵያዊ መሆናቸው ትልቁ ጥፋታቸው። ኢትዮጵያዊ ባይሆኑ ኑሮ እኛ ራሳችን ምን እንደምንል ታቁታላችሁ። ኢትዮጵያዊ ባይሆኑ ኑሮ የተወለዱት አሜሪካ ቢሆን ጀርመን ቢሆን ፈረንሳይ ቢሆን ቻይና ቢሆን ዛሬ እኛ እያንዳንዳችን በነሱ ስም ነበር የምንጠራው። ድርጅቶቻችን በነሱ ስም ነበሩ። መንገዶቻችን በነሱ ስም ነበሩ። ሚዲያዎቻችን ስለነሱ ነበር የሚያወሩት። ግን ምን ያደርጋል? እግዚአብሔር ሲጣላቸው ኢትዮጵያ ውስጥ እንዲወለዱ አደረጋቸው። እንጂ ለኛ ከሼክስፒር በላይ እኮ አዲስ አለማየሁ ነበር የሚቀርቡ። የኛን ነገር እኮ ከፍ አድርገው ያሳዩልን እሳቸው ናቸው። ግን ምን ያህል ቦታ ነው የምንሰጣቸው? ምን ያህል ነው ለልጆቻችን የምንነግራቸው ስለሳቸው? ምን ያህል ነው ስላቤ ጎበኛ ለልጆቻችን የምንነግራቸው? ምን ያህል ነው? ሂዱ ሆቴሎቻችንን። እንደውም አሁን ጎበዝ ጎበዝ ባለ ሆቴሎች መጥተው የስብሰባ አዳራሾቻቸውን እንኳን በኢትዮጵያን መሰየም ጀምሯል። የትልቅ ነገር ነው። አልነበረም የስብሰባ አዳራሾቻችንን እንኳን የምንሰይምበት፣ መንገዶቻችንን እንኳን የምንሰይምበት፣ አደባባዮቻችንን እንኳን የምንሰይምበት እድል ነበረን እኮ። ሾተላይነት ግን አለብን። ለገዛ ሰዎቻችን የመንፈግ እንፈጋቸዋለን፣ ክብር እንፈጋቸዋለን። በዚህ ምክንያት ፈሪሳው ሞኝ ተራኪና ጨለማ አንድ ላይ ሆነው የፈጠሯቸው ጭራቆች አየሩን ሞልተው ልጆቻችን ደንግጠው ሁላችንም ፈርተን የሌላቸውን ደግሞ በየቀኑ እየጨመርንላቸው እነሱ ያላሰቡትን ሁሉ እየሰጠናቸው አንዳንድ ጊዜ እነዚህ ሰዎች ቤታቸው ሲገቡ ራሳቸው የሚፈትሹ ይመስለኛል። እውነት ይሄ የሚባለው እኔ ነኝ ወይስ ሌላ ነው? እውነት ይሄን ያህል አቅም አለኝ ብለው ሚዛን ላይ በየቀኑ የሚወጡ ይመስለኛል። እውነት ይሄን ያህል ነኝ እኔ? በዚህ መጠን ነኝ? አቅሜ በዚህ መጠን ነው? ችሎታዬ በዚህ መጠን ነው? እውነት እንዲህ ማድረግ እችላለሁ? እንዲህ መሆን እችላለሁ? ብለው ራሳቸውን ሁሉ እስኪገምቱ ድረስ ነው የምንሰጣቸው ቦታ። ጭራቅም ራሱን ቢኖር እንኳ ይሄን ያህል እንደምንለው አይሆንም ነበር። እኛ በተረቶቻችን የሰጠነውን ያህል አይሆንም ነበር። ግን ጨምረንለት የመጀመሪያዎቹ ሰዎች ጭራቅን የፈጠሩት ሰዎች ከፈጠሩት ጭራቅ አሁን እኛ ዘመን የደረሰው ጭራቅ በጣም ትልቅ ነው። በጣም አስፈሪ ነው። በጣም አስደንጋጭ ነው። ስለዚህ እድሉን አንስት። ቢያንስ ፈሪሳው ፈጥሮታል። ሞኝ ተራኪ ግን አንሆን። ጨለማውን ማጥፋት አንችልም። ብርሃን በማብራት ብቻ ነው እሱን የእውቀት ብርሃንን የእውነት ብርሃንን ይቺ ሀገር ነጻ የምትወጣው በእውቀትና በእውነት ስለሆነ ኢትዮጵያ ነጻ የምትወጣው በምንም አይደለም፣ እውቀትና እውነትን የያዘ ትውልድ ስትፈጥር ብቻ ነው ኢትዮጵያ ነጻ የምትወጣው። እውነት ወደ እውቀት፣ እውቀት ወደ እውነት የሚመራው ትውልድ። ስለዚህ የእውቀትና የእውነት ብርሃንን እያበራን ጨለማውን ስንገላግል ከሞኝ ተራኪነት ወጥተን በጭራሽ እኔ ለጭራቆች እድል አልሰጥም ማለት ስንችል ያን ጊዜ ቅድም የተባለችውን ኢትዮጵያ እንደገና ማምጣት የነገዋንም ኢትዮጵያ እጅግ የተሻለ ማድረግ እንችላለን። ያ ግን በማንም እጅ ላይ አይደለም። ያ በማንም እጅ ላይ አይደለም፣ በእኔና በእናንተ እጅ ነው። ምንም ስልጣን የሌለን አድርጋችሁ ራስ አትቁጠሩት። ትችላላችሁ። እኛንን የምናባዛላችሁ። አንድ ሰው እኮ ፌስቡክ ላይ ስለጻፈ እናንተ ካላያችሁለት እናንተ ላይክ እና ሼር ካላደረጋችሁለት መልሶ ሲመጣ እኮ ራሱ ነው የሚያየው። አዎ መልሶ ሲመጣ ከሌላ ማንም አያየለትም እኮ። ልክ ፊቱን በመስታወት እንደሚያይሰው መልሶ ራሱ ነው ያየዋል። ሁለት ሶስት ጊዜ እንደዛ ያደርግና አራተኛው ላይ ተስፋ ይቆርጣል። ተስፋ እንዳይቆርጡ ጭራቆች ያደርግናቸው እኛ የሌላቸውን እየጨምርንላቸው ጭራሽ ሳይከፍሉን ማስታወቂያ እየሰራንላቸው ጭራሽ። ለምን ከፈለጉ ለቢልቦርድ አይከፍሉም? ለምን ለቴሌቪዥን አይከፍሉም? ለምን እናንተ ማስታወቂያ ትሰራላችሁ? ለምን እድል እንሰጣቸዋለን? እምቢ በማለት ጨለማውን በማብራትና ቢያንስ ሞኝ ተራኪ ባለመሆን ይቺን ሀገርና ትውልድ ማትረፍ እንችላለን። እሱ ደግሞ በማንም ስልጣን ላይ አይደለም፣ በእኔና በእናንተ እጅ ላይ ያለ ነው። አመሰግናለሁ። እባካችሁ አመስግኑልን ዳንኤልን በተቻላችሁ